በቅድሚያ ያው እንኳን ደስ ያለን እንኳን ደስ ያለን ይባላል። ለዚህ ቀን በጣም አድካሚ ጊዜዎች አልፈዋል፣ በጣም አስጨናቂ ጊዜዎች አልፈዋል። አልሐምዱሊላህ። በእርግጥ ኃይልም ቁዋም የአላህ ብቻ ነው። እርሱ ሲፈቅድ ነው ሁሉም ነገር የሚሆነው። የሚከሰቱ ነገሮች ብዙ ጊዜ ቸል ስለምንላቸው ነው እንጂ ለበጎ ነው ለኸይር ነው የሚባለውን ነገር ደጋግመን እየሰማ ነው። አትደጋግሙብን ይባላልና በእርግጥም ለበጎ ነው ለኸይር ነው። እንዲህ ባለ ሁኔታ እየተዘጋጀ ነው እንሻአላህ። አሁን ከምሽቱ ስንት ሰዓት ነው? ሩብ ጉዳይ ለአምስት ነው። እንግዲህ እንሻአላህ ነገ በጠዋት ተገናኝተን ደግሞ በደማቁ እናሳልፋለን። አላህ ስብሓነ ወተዓላ ፈቃዱ ከሆነ በጥሩ የአየር ጸባይ፣ በጥሩ ዝግጅት እለቱን እናሳልፋለን። ተወዳዳሪዎቻችን ከሁሉ በላይ የእንግዶቻችን ጉዳይ ነው የሚያስጨንቀው የሚያሳስበው። እነሱን በሰላም በደስታ ጥሩ ነገር አሳይተን እንሸኛለን ብለን እናስባለን። እነሱ የመጡት የቁርአን ክብር ሆኖባቸው ነው። እኛም ደግሞ የምናስተናግዳቸውም እንዲህ የምንጨነቀውም የቁርአን ክብር ሆኖብን ነው እንሻአላህ። ስለዚህ ሁላችንም እዚህ ቦታ ላይ ተገኝተን ደስታቸውን እንድንካፈል መልእክቴ ነው። በተለይ አዲስ አበባ ያለን ወንድም እህቶች በተቻለ መጠን ብቅ ብለን በጋራ እንግዲህ አዲስ አበባ ስቴዲየም ላይ የመጀመሪያችን ነው። በተለይ በቁርአን ውድድር ዓለም አቀፍ ሲሆን ደግሞ የበለጠ ይደምቃልና ትናንት የተፈጠረውን ሜስ እንግዲህ ረስተን ማለት ነው በተሻለ በተለየ በደመቀ ሁኔታ በነገው ዕለት እንግዶቻችንን በጋራ ሆነን እንሸኝ የሚል መልእክት አለኝ። ቁርአንንም በጋራ ሆነን እንስማ እስኪ። የዓለም 56 ሀገራት ነው የተባለው እንግዲህ ማጣሪያውን አልፈው ነገ የሚወዳደሩ ለአሸናፊነት የሚወዳደሩት ናይ እንሰማለን። አዛን እንሰማለን። የቢላል ሀገር ነው እንግዲህ አዛን በውድድር መልክም የመጣው የቢላል ሀገር ስለሆነ ነው። ስለዚህ ብቅ ብላችሁ በጋራ በደማቁ አብረን እናሳልፍ የነገውን እለት ሰኞ ሰኔ 6 2014 ማለት ነው። ስለ ኢስላም ገጽ ተከታታዮች ሽክረን፣ መልካም ምሽት መልካም ቀን ይሁንልን።